ሰላም ውድ የኢቲአርት ሚዲያ ቤተሰቦች እንዴት ናችሁ ሁሉ ሰላም ሁሉ አማን በያላችሁበት የዓለም ዳርቻ ሰላም ፍቅር ከእናንተ ጋር ይሁን እንላለን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ እንግዲህ በአሉ ከወዲሁ በጣም ደምቋል ከተማችን በተለይም አዲስ አበባ በጣም በሚያስገርም ሁኔታ ደምቃለች ዛሬ ከተማ ውስጥ ዞር ዞር ብለን ከተማ ውስጥ ያሉ የተወሰኑ አደባባዮችን ለመቃኘት ሞክረናል እነሱን ቪዲዮዎች እናሳያችኋለን እንደምታየት ከተማው በጣም በሚያስገርም ሁኔታ በጣም አሸብርቋል ወጣቶች እውነትም በቃ እንዴት ብዬ እንደምገልጽላችሁ አላቅም እግዚአብሔር እድሜና ጤና ይስጣችሁ ነው ምለው በቃ ከተማው በሚያስገርም ሁኔታ ለአይን ግቡ በሚሆን አደባባዮች የተለያዩ በተለይ ተክለ ሃይማኖት አደባባይ በኖ መርከብ ቅርጽ የተሰራ ቤተክርስቲያን ተሰርቶበታል ከዛም ባሻገር አብነት አካባቢ የአክሱም ጽዮን ቤተክርስቲያን በየቦታው አደባባዮች በሚያስገርም የእጅ ስራ እየታዩ ነው የሚገኙት እሱን ቪዲዮች ወደ ኋላ ላይ እናሳያቸዋለን። ጎን ለጎንም በሀገሪቱም ያለውን የጥምቀት ዝግጅት በሰፊው የምናስቃኛችሁ ይሆናል አንዳንድ ቦታ ላይ የምንሰማቸው ነገሮች በጣም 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 የሚያሳዝኑ ናቸው እውነትም በ2012 ዓ ምት የጥምቀት በዓል የማይካሄድበት ቦታ ሁሉ አለ ይሄ በጣም ያሳዝናል ቺ ቤተክርስቲያን ለዚች ሀገር ያደረገችው አስተዋጽኦ ቀላል የሚባል ነገር አይደለም ኢትዮጵያ ስትነሳ ቤተክርስቲያን አብሯ ትነሳለች በተለይም ከዚህ ከባንዲራ ጋር ተያይዞ የሚሰሙ ነገሮች ጥሩ አደሉም በተለይ በአንዳንድ በኦሮሚያ ከተሞች ዛሬም ጥሩ ነገር እየተሰሙ አደለም ከዛም ባለፈ ደግሞ በዚሁ በአዲስ አበባ ውስጥ ቅድስ ስላሴ አካባቢ አንዳንድ ነገሮች እየታዩ ነው እሱንም ወደ ኋላ በማስረጃ ጭምር የምናቀርብላችሁ ይሆናል እስቲ ከተማ ውስጥ ያለውን የጥምቀት ዋዜማ ሂደት እስቲ ቃኘት አድርገ እንመለስና ከዛ በኋላ ጥምቀት የተከለከለበት ቦታ የት ነው እንዲሁም በአንዳንድ ቦታዎች ላይ በወጣቶችና በፖሊሶች መካከል ትንሽ አለመግባባት ተፈጥሯል በተለያዩ ከተሞች እንዲያ ነገር እየተስተዋሉ ነው የሚያስገርመው ደግሞ ባሌ አካባቢ ላይ መከላከያ ጭምር ወጥቶ የጥምቀት ባህርን ቦታ ሲያጸዳ ነበር ይሄ ደስ የሚያስብል ነው ይበል ያሰኛል ከዛም ባለፈ ትላንት አርብ ለት በአኗር መስኪድ ና በቅዱስ ራጉዌል አካባቢ የአኗር መስኪድ ወጣት ሙስሊሞች ቅዱስ ራጉዌል ቤተክርስቲያንን ግቢ ድረስ በመግባት ከፖሊሶች ጋር ሲያጸዱ ነበር ይሄ ነው ኢትዮጵያዊነት ፍቅር ማለት ይሄ ነው ይህንን አብሯነታችንን ነው ብዙዎቹ ለማጥፋት እየጣሩ የሚገኙት እኛ ሁሌም አንድነን በአንድነታችን አገራችን ኢትዮጵያ ወደ ቀደመችበት አንጓ ላይ ትመለሳለች ሁሌም ታላቅ ነች ነገም ታላቅ ነች እኛ እናልፋለን ሀገራችን ግን አታልፍም ምናልባት የጊዜ ጉዳይ ነው እንጂ ሀገራችን ውስጥ ያለው ነገር ትንሽ ጥሩ ባይመስልም ነገሮች ሲስተካከሉ ኢትዮጵያ ሀያል መሆኗ የማይቀር ነው ሁላችን እናምናለን እኛም ለልጅ ልጆቻችን የምናወርሳት ታላቋን ኢትዮጵያ ነው በዛ ላይ እንሰራለን እስቲ ከተማ ውስጥ ያለውን የጥምቀተ ባህር ዝግጅት ቃኘት አድርገን እንመለስ መልካም ቆይታ ዛሬ በአዲስ አበባ ከተማ ውስጥ ከጥምቀተ ባህር ባሻገር በዚህ በመስቀል ፍላወር አካባቢ መስቀል ፍላወር ፊት ለፊት ባለው አደባባይ ላይ የዜማ አባት የዜማ መስራች የዜማ ሁሉ አለቃ የሆነው የቅዱስ ያሬድ አደባባይ ተመርቋል ደስ የሚል ፕሮግራም ነበር ፕሮግራሙም ብፅዋን አባቶች ተገኝቶበት ፕሮግራሙ በጥሩ ሁኔታ ተካሂዷል አደባባዩም ይኸው እንደምታዩት እንዲህ አሸብርቆ ተመርቋል ማለት ነው ይህ ከዛሬ ጀምሮ የቅዱስ ያሬድ አደባባይ ተብሎ የሚጠራ ይሆናል ምክንያቱም ቅዱስ ያሬድ ለኢትዮጵያ የዜማ ቀላል ነገር አላበረከተም ኢትዮጵያ ኦርቶዶክስ ተዋሂዶ ቤተክርስቲያን የምትጠቀምበትን የእዝል ግዝ አራራይ እንዲሁም የዜማ አይነቶች ብዙዎቹን ያመጣልን አባታችን ቅዱስ ያሬድ ነው ለሙዚቃውም ትልቅ አስተዋጽኦ አድርጓል እንግዲህ ቅዱስ ያሬድን ማክበር በእምነቱ ተከታዮች ብቻ ሳይሆን ሁሉም ኢትዮጵያኖች ሀብታችን አባታችን ናቸውና ልናከብራቸው ይገባል ማለት ነው እንግዲህ ይሄ አውልት ዛሬ ተመርቋል ደስ የሚል ነገር ነው ከዛ ባለፈም ከተማ ውስጥ ያለው ነገር በጣም ጥሩ ደስ የሚል ነገር ነው ሌላው ዜና ምንድን ነው እዚህ ቅዱስ ስላሴ ቤተክርስቲያን ፖሊስ ከመኪና ጭምር በመግባት ቤተክርስቲያን ውስጥ ገብቶ የሚሰቀለውን ባንዲራ እኔነኝም መርጠው እስከሚል ድረስ ተደርሷል ይህ ማለት ምንድን ነው ኮኮብ የሌለው አሩንጓዴ ቢጫ ቀይ ባንዲራ አይሰቀልም ብሏል ማለት ነው እንግዲህ ቤተክርስቲያን ከቅርብ ጊዜ ወዲህ የራሳን ባንዲራ አውጃለች ይህ የምታያት በቅዱስ ቤተ ክርስቲያን የተፈቀደ ባንዲራ ነው እንግዲህ ቤተክርስቲያን እችን ባንዲራ ትጠቀማለች መንግስት ደግሞ አይሆንም የሚል ምላሽ ይመስላል እንግዲህ ትንሽ አለመግባባት ተፈጥሯል አሁን ከሳት አካባቢ የተወሰኑ ባንዲራዎች እየተሰቀሉ ነው ነገ ደግሞ ያለውን አዲስ መረጃ ወደ እናንተ ማቅረባችንን እንቀጥላለን ማለት ነው ሌላው በዚህ በኦሮሚያ ክልል በአንዳንድ ቦታዎች ጥሩ ነገር እየተሰማ አይደለም በተለይ ሻሸመኔ አካባቢ ላይ አሩንጋዴ ብጫ ቀይ ቀለማት ያላቸው ባንዲራዎችም ሆኑ ወደ ላይ የሚሰቀሉ ጨርቆች ወርደው ይሄ የምታየት ነጭና ሰማያዊ ባንዲራዎች እየተሰቀሉ ነው ይህ በጣም ያሳፍራል ሃይማኖትና መንግስት አንድ አይደለም ከተባለ ቤተክርስቲያን የራሷን አመለካከት የራሷን ቀለም የኔ ነው ብላ የምታምነውን ነገር መስቀል መንግስት መከልከል የለበትም ህገ መንግስቱ ይሄ ነው እንግዲህ ይሄ ተጥሶ ከተማው ላይ ትንሽ ጥሩ ደስ የማይል ነገር ታይቷል በተለይም ህዝበ ክርስቲያኑ በዚህ በጣም አዝኗል ከዛ ባለፈ ደግሞ ደብረ ዘይት ላይ ያው ከዚህ በፊት እናስታውሳለን የመስቀል በዓል አልተከበረም በዚሁ በባንድ ዳጋ በተያዘ እንግዲህ ዛሬ ምንድን ነው ጥምቀተ ባህር ላይ የተሰቀሉ አረንጓዴ ቢጫ ቀይ ባንዲራዎች በሌላ እምነት ተከታዮች ወርደው ጭቅጭቅ ተፈጥሯል በዚህ መል ፖሊስ መጥቶ ሙሉ በሙሉ አስወርደዋቸዋል ይሄ የምስታዩት ሲወርድ ያለው ገጽታ ነው ማለት ነው ሌላው በጣም የሚያስገርመው በተለያዩ ከተሞች ላይ በጣም በሚያስገርም ሁኔታ ደስ በሚል ድባብ እየተከበሩ ነው የሚገኙት ይህ የምታዩት አርባ ምንጭ ነው እንግዲህ አርባ ምንጭ ትንሿ ኢትዮጵያ በመባል ትታወቃለች እንግዶቿን በፍቅር ተቀብላ በፍቅር የምትሸኝ ሀገር ነች አርባ ምንጭ እንግዲህ ወጣቶቹ ከአሁኑ እንዲ ያሳመሩት ነው በጣም ደስ የሚል ድባብ ነው እንግዲህ ጥምቀተ ባህር በደንብ በሰፊው በድምቀት ይከያይድባቸዋል ተብሎ ከሚታሰቡ ቦታዎች አንዱ አርባ ምንጭ ነው ማለት ነው ይህ የምታዩት ደግሞ በጣም የሚያስገርም ነው ጋምቤላ ነው እንግዲህ ጋምቤላ እናቃታለን ከኢትዮጵያ ካሉ ክልል ከተሞች ውስጥ አንዷ ነች ይህ እንግዲህ አደባባዩ ደምቃ ሽብርቅ ብላ ጥምቀተ ባህርን ለማክበር እየተዘጋጀች ያለችበት ሁኔታ ነው የሚታየው ማለት ነው እነዚህ የምታያቸው ፎቶዎች ደግሞ ራያ ያቆቦ የተነሱ ፎቶዎች ናቸው እነዚህ ፎቶዎች ያው ራይ ባሉን ባሏን ደመቅመቅ አርጋ ለመቀበል እየተዘጋጀች ነው ማለት ነው ይህ የምታዩት ደግሞ እንግዲህ መቂ አካባቢ ፖሊሶችና ወጣቶች ትንሽ አለመግባባት ተፈጥሮ ነበር ስቲልም የተፈታ ነገር ያለ አይመስለኝም እየተነጋገሩበት ነው አሮንጋዴ ቢጫ ቀይ ባንዳዎች ከተሰቀሉ በኋላ ዩሮዱ በሚል በአንዳንድ ወጣቶች በተነሱ አንባጓራዎች የተወሰነ ጭክችክ ተፈጥሯል ማለት ነው ይህ የምታዩት ደግሞ እንግዲህ የሁሉ አድባር ወደ ታሪካዊቷ ከተማ ጎንደር እንግዲህ ጥምቀት በሰፊው ከሚከበርባቸው የሀገራችን ከተሞች አንዱና ዋነኛው ነው እንግዲህ ጎንደር እንግዶቿን ለመቀበል ደፋ ቀና እያለች ነው በሚያስገርም ሁኔታ የጥምቀት ዋዜማ እየተካሄደ ነው ትላንትና የደህንነት መስሪያ ቤት አንድ መረጃ አውቶ ነበር ይህ ምንድን ነው እንግዲህ ጎንደር የባህሉን ለማበላሸት ብዙሀን ህይወትን ለመቅጠፍ ቦምና የተለያዩ መሳሪያዎች ሳይፈነዱ የኢትዮጵያ የደህንነት መስሪያ ቤት ኢንሳ ይዟቸዋል ማለት ነው ይሄ ክብር ይገባቸዋል ምስጋና ይገባቸዋል የሰው ህይወት ከመጥፋቱ በፊት እንደዚህ ነገሮች ከወዲሁ ሲታገቱ በጣም ትልቅ ደስ የሚያሰኝ ዜና ነው ሌሎች ቦታው እንደዚህ አይነት ነገሮች እንዳይፈጠሩ ፖሊስ ና ህብረተሰቡ በንቃት መከታተል አለበት ማለት ነው ይህ ባህል እንግዲህ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ብቻ ሳይሆን የመላው ኢትዮጵያውያን ባህል ነው አሁን ደግሞ የመላው አለም ባህል ሆኗል በዩኔስኮ ላይ ከመመዝገቡ በኋላ ብዙዎቹ ይህንን ባህል ለመታደም ወደ ኢትዮጵያ እየጎረፉ ነው ይገኛሉ ማለት ነው ሌላው ባህር የተከለከለባትና ባህር በ2012 ዓ.ም ላይካሄድ ይችላል ተብሎ ዛሬ ሀገረ ስብከቱ ያሳወቀው የብዙ አባቶች መፍለቂያ የብዙ አዋቂዎች መፍለቂያ የሆነችው ሆሳና ከተማ ነች ሆሳና ከተማ እንግዲህ ዘንድሮ የጥምቀት ባር አይካሄድባትም ጥምቀት ዘንድሮ ልክ አምና ደብረዘይት መስቀል እንዳልተካሄደ ሁላ ዘንድሮ ጥምቀት ኦሳና ላይ አይካሄድም ማለት ነው ይህም ምንድነው ከረጅም አመታት በፊት የጥምቀተ ባህር ቦታ ከቤክሲያን ተነጥቆ ለተለያዩ አገልግሎቶች ውላል እንግዲህ ይህን በመከልከሉ የተነሳ ነው በጣም የሚያሳዝነው ግን ከዚህ ወር በፊት ከ15 ቀን ከአንድ ወር በፊት የሌላ እምነት ተከታዩ ነው ዮናታን በሚመጣበት ጊዜ የከተማ የመንግስት አካላት የከተማ ፖሊስ ትራፊክ ሳይቀር ከከተማ ውጭ ተቀብለውት በጣም ትልቅ የኮንሰርት ጥላ የሚያክል መድረክ ሰርተው ለሁለት ሶስት ቀናት በጣም በድምቀት ሁኔታ ነው ያሳለፉት ይህ ማለት ምንድን ነው ለኢትዮጵያ ኦርቶዶክስ ተዋዶ ተከልክሎ ለሌላ እምነት መፈቀዱ በጣም ጥሩ አይደለም እንደዚያን ነገሮች ናቸው ህዝቡ ውስጥ ቅሬታ እያስገቡ በኋላ ወደ አላስፈላጊ ግጭቶች የሚያካሄዱት ስለዚህ መንግስት ከወዲው ይሄንን ነገር አስተካክሎ የጥምቀተ ባህር እንዲካሄድ እንላለን እንግዲህ ውድ የኢቲአርቲ ሚዲያ ቤተሰቦች በመላው ሀገሪቱ ያለው ድባ በትንሹ ይህን ይመስላል ሌላው ደግሞ ሳልጠቅስላቸው ያለፍኩት የምታዩት እንግዲህ በጠረፏ በቦረናዋ ሞያሌ ከተማ ነው ሞያሌ ከተማ በጣም ሚገርም የጥምቀት ዝግጅት እየተካሄደባት ትገኛለች የምታየት መዳንያ ለም ቤተክርስቲያን አሸብርቋል ይሄ የምታየት ደግሞ ጥምቀተ ባህር ቦታ ነው በጣም በሚያስገርም ሁኔታ እየተዘጋጁ ነው ወጣቶች እንግዲህ ሁሉም ወጣቶች ይህንን በአል ለማድመቅ የምትንቀሳቀሱ ወጣቶች እድሜና ጤና እግዚአብሔር ያድላችሁ እንላለን ኢትርት ሚዲያም ለመላው ቤተሰቦቹ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እንላለን የጥምቀትን በዓል ምክንያት በማድረግ ነገ ከነጎዲያና እንግዲሁም በ12 የቃና ዘገሊላ ዕለት በቀጥታ ስርጭት የጥምቀትን በዓል ውጭ ላላችሁ ወዳጅ ዘመዶቻችን ቤተሰቦቻችን በቀጥታ ስርጭት በሚያስገርም የምስል ጥራት እናስተላልፍላችኋለን ከዚህ ቀደም እንደምናደርገው አብራችሁን እንድትሆኑ ከወዲሁ እንጋብዛለን መልካም ጊዜ መልካም ቆይታ